አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቅራ እስላሚክ ሚዲያ ተከታታዮች፣ ዛሬም እንደተለመደው ከታላላቅ ሰሃቦች መሃል አንዱ የሆነው የደሆች አባት በመባል የሚታወቀው ጃዕፈር ኢብኑ አቡ ጣሊብ ረዲየላሁ አንሁ ታሪክ ልናደርሳችሁ እንሞክራለን። ኢንሻአላህ ተከታተሉ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። ክፍል 1 ጃዕፈርን ጀነት ውስጥ ሁለት በደም የደመቀ ክንፎች ባለቤት ሆኖ አየሁት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ምንም እንኳን በቁረይሾች ታላቅ የክብር አይን ቢታዩም የረሱል ሰለላሁ ዐለይሂ ወሰለም አጎት አቡ ጣሊብ በሀብት ረገድ ደሃ ነበሩ። ቤተሰባቸውን መቀለብ የተሳናቸው የብዙ ልጆች አባት የሆኑት አቡ ጣሊብ ምድረ አረቢያን ድርቅ ሲመታት ችግሩ ተባባሰባቸው። ሰብሎቹን ያጠፋውና ከብቶችን የፈጀው ረሃብ ህዝቡ ከሞት ለማምለጥ ሲል አጥንት እንዲቆረጥ ማስገድዶት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ገና ባልታጩበት በዚህ ቀውጢ ወቅት አጎታቸውን አባስን፣ የወንድምህ የአቡ ጣሊብ ቤተሰቦች ብዙ ናቸው፣ ሰዎች በረሃብ እያለቁ ስለሆነ የተወሰኑትን በመውሰድ እንርዳው በማለት ሀሳብ አቀረቡ። አባስም በሀሳቡ ተስማማ። አባስ ከረሱል ጋር ወደ አቡ ጣሊብ ሄደው ሀሳባቸውን አቀረቡ። አቡ ጣሊብ የአልይን ረዲየላሁ አንሁ ታላቅ አቅልን ትተው ከሌሎች መርጠው መውሰድ እንደሚችሉ ነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም አልይን ረዲየላሁ አንሁ፣ አባስ ደግሞ ጃዕፈር ረዲየላሁ አንሁ ከቤተሰቦቻቸው ጋር ለመቀላቀል ወሰዷቸው። ከሀሽም ጎሳ አምስት ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመልክ በጣም ይመስሉ ነበር ይባላል። የአጎታቸው ልጆች አቡ ሱፊያን ኢብኑ አልሐሪሲ እና ቁሳም ኢብኑ አባስ፣ የኢማሙ ሻፊ አያት አሳኢብ ኢብኑ ኡበይድ፣ እንዲሁም ከሁሉም በጣም የሚመስሏቸው የልጃቸው ልጅ ሐሰን ኢብኑ አልይ እና የአጎታቸው ልጅ ጃዕፈር ኢብኑ አቡ ጣሊብ ረዲያላሁ አንሁም ነበሩ። የትዳርና የእስላም ህይወት። ጃዕፈር ረዲያላሁ አንሁ በወጣት እድሜው አስማ ቢንቱ ኡመይስ ረዲያላሁ አንሃ አግብቶ ከአባስ በመለየት ጎጆ መሰረተ። በአቡበከር አስዲቅ ረዲያላሁ አንሁ አማካኝነት ከሚስቱ ጋር እስላምን ለመቀበል ከመጀመሪያዎቹ ሙስሊሞች ሆነ። የጀነት መንገድ በሾክ መሞላቱን የተረዱት ጃዕፈርና ሚስቱ ረዲያላሁ አንሁ በቁሬሽ የሚደርስባቸውን ጭካኔና ግፍ በትዕግስት ሊወጡት ቢሞክሩም ከቀን ወደ ቀን እየጨመረ የመጣው የቁሬሽ ሴራ ከአቅማቸው በላይ በመሆኑ ጌታችን አላህ አንድ ነው ስላሉ ብቻ በደል እየተፈጸመባቸው ያሉት ንጹሐን ሰዎች እጣ ያሳዘናቸው ነቢይ ሰለላሁ ዐለይሂ ወሰለም ወደ ሀበሻ እንዲሰደዱ ትእዛዝ ሰጡ። ስደት ወደ ሀበሻ። በጃዕፈር ረዲያላሁ አንሁ መሪነት ወደ አቢሲኒያ ወይም ኢትዮጵያ የመጀመሪያው ስደት ተደረገ። በፍትሐዊው የኢትዮጵያ ንጉሥ ነጃሺ ጥላ ስር በመሆን ሃይማኖታቸውን በነጻነት በመተግበር አላህን የጣም ሊቀምሱ ቻሉ። የስደተኞቹ በሰላም መኖር የእግር እሳት የሆነባቸው የቁሬሽ ሹማምንት ወደ መካ የሚመለሱባቸውን መንገድ ያውጠነጥኑ ጀመር። ለዚህ ተግባር የቁሬሽ ግፈኞች አምር ኢብኑ ልአስና አብደላህ ኢብኑ አቢ ረቢያን በመወከል ከበርካታ ስጦታዎች ጋር ወደ ንጉሡና ጳጳሳቱ ላኳቸው። ኢትዮጵያ እንደደረሱ ለስጦታ ያመጧቸውን ንብረቶች ለጳጳሳቱ በመለገስ በንጉሱ መሬት የሚንቀሳቀሱ አመፀኛ ወጣቶች አሉ፣ በአባቶቻቸው ሃይማኖት ላይ ያፌዛሉ፣ ይኮንኑታልም፣ በህዝባችን መካከል ሁከትና መከፋፈልን ፈጥረዋል። ንጉስን ስናነጋገር ስለ ሃይማኖታቸው ምንነት ሳይጠይቋቸው እንዲያስረክቡን ጎትጉቱልን። የተከበሩት የህዝባችን መሪዎች ስለ እነሱም ሆነ ስለ ሃይማኖታቸው ከሁሉም በላይ ያውቃሉ አሏቸው። ጳጳሶቹም ተስማሙ። አምርና አብደላህ በስጦታቸው ለተደሰተው ነጃሺ ንጉስ ሆይ፣ እርኩሳን ወጣቶች ከኛ አምልጠው ወደ ግዛቶ መጥተዋል። እኛም እርሶም የማናውቀውን ሃይማኖት ይከተላሉ። በወላጆቻቸውና በህዝባቸው ላይ ያመፁ አፈንጋጮች እንድትመልሱልን የተከበሩ መሪዎቻችን ልከውናል ሲሏቸው ንጉሱ ወደ ጳጳሳቱ ዞር ብለው ሲመለከቷቸው፣ ንጉስ ሆይ እውነታቸውን ነው የተናገሩት። በህዝባቸው ላይ ምን ፈጽመው እንደመጡ ስለሚያውቁ ለፍትሐዊ ፍርድ ወደ እነርሱ ይላኳቸው አሉ። በአስተያየታቸው የተቆጡት ንጉስ ነጃሺ በፈጣሪ ይሆንብኝ
ለምን እንደተወነጀሉ ራሴ ሳላጣራ አሳልፌ አላስረክባቸው። እነዚህ ሁለት ሰዎች የሚሉት እውነት ከሆነ አሳልፌ ሰጣቸዋለሁ፣ ካልሆነ ግን የኔን ጥበቃ እስከፈለጉ ድረስ በእኔ ምድር ይኖራሉ በማለት አስደነግጧቸው። ንጉሱ ሙስሊሞች ለችሎት እንዲቀርቡ አዘዙ። ሙስሊሞች ከመሄዳቸው በፊት እነሱን ወክሎ ጃዕፈር ኢብኑ አቡ ጣሊብ ረዲየላሁ አንሁ ብቻ እንዲናገር ተስማሙ። በንጉሱ ቤተ መንግስት ጳጳሳቱ የሚያምር አረንጓዴ ልብስና ማራኪ ቆብ ደፍተው ከንጉሱ ወንበር ግራና ቀኝ ቁጭ ብለዋል። ሙስሊሞቹ ሲገቡ ቁረይሾች ቦታቸውን ይዘው ነበር። ንጉሱ መጡ። ቀሳውስት፣ ጳጳሳት፣ ቁረይሾች ከሙስሊሞች በስተቀር ሁሉም ለንጉሱ አጎነበሱ። ንጉሱ ሙስሊሞችን ለምን የክብር ሰላምታ እንዳልሰጡ ሲጠይቋቸው እኛ ለአላህ እንጂ ለሌላ የማናጎነብስ ህዝቦች ነን በማለት ነበር በታሪክ የማይረሳውን ቃል ጃዕፈር ረዲየላሁ አንሁ የመለሱት። ንጉሱ በመገረም ለመሆኑ ከህዝቦቻችሁ ጋር ሆድና ጀርባ ያደረጋችሁ እምነት ምን አይነት ነው? ወደ እኔ ወይም ወደ ሌሎች ህዝቦች ሃይማኖት ለምን አልገባችሁም? በማለት ጠየቁ። ጃዕፈር ረዲየላሁ አንሁ ወደፊት ቀረብ በማለት በቅል ልሳን የመካ ሰውን ሁኔታ የእስልምናና የረሱልን ሰለላሁ አለይህ ወሰለም ሚና ቁልጭ አድርጎ አቀረበ። እንዲህ ነበር ያላቸው፣ ንጉሥ ሆይ በድንቁርናና በምግባረ ብልሹነት የተዘፈቅ ጣዖት አምላኪ፣ የሞተን እንስሳ ተመጋቢ፣ አስቃቂና አጸያፊ ስራዎችን የምንፈጽም፣ ዝምድናን የምንቆርጥ፣ እንግዳ የምናስከፋ ህዝቦች ነበር። ኃይለኛውም ደካማውን የሚበዘብዝበት ሁኔታ ነው። በዚህ ሁኔታ ላይ እያለን አላህ ማንነቱን ቤተሰቡንና እውነተኝነቱን የማንክደው መልእክተኛ ላከለን። እሱም እውነትን ብቻ እንድናገር፣ ውለታችንን እንድናከብር፣ ለዘመድ መልካም እንድንውል፣ ጎረቤቶቻችንን እንድንረዳ፣ የተከለከሉ ነገሮች ሁሉ እንድንርቅ፣ ያለ አግባብ ደም ከማፍሰስ እንድንታገድ፣ ከብልግና ተግባሮች እንድንርቅ፣ በውሸት እንዳንመሰክር፣ የሞት ልጅ ሀብት አጭበርብረን እንዳንወስድ፣ የንጹህ ሴቶች ስም እንዳናጠፋና በሐሜት እንዳንላወስ፣ በአላህ ሳናጋራ እሱን ብቻ እንድናመልክ፣ ሶላት እንድንሰግድ አዘዘን። ያዘዘን በመስራት ከከለከለን ነገር በመከልከል ከእሱና ከአላህ በመጣልን መላእክት አመን። ክብር ንጉሥ ሆይ ህዝባችንን አሰቃየን፣ ሃይማኖታችንን ክደን ወደ ዱሮ አጸያፊ ጣዖት አምልኮት እንድንመለስ ለማድረግ አስቃቂ ቅጣቶችን ፈጸሙብን፣ ጨቆኑን፣ ህይወታችንን መምራት አቃተን፣ የእምነታችንን ግዴታዎችን ማከናወን ተሳነን። ለዚህ ነው አገራችንን ጥለን በመሰደድ ከሁሉም በፊት እርሶን መርጠን በመሬቶ በፍትህና በሰላም ለመኖር የመጣ ነው። ንጉሱ በገለጻው ተማርከዋል። ቢሆንም ነገሩ በዚህ አልተገታም። ክፍል ሁለት ይቀጥላል ኢንሻአላህ። ወራህመቱላሂ ወበረካቱ። ውድ የቻናላችን ኢቅራ ኢስላሚክ ሚዲያ ተከታታዮች፣ አዳዲስ ዳዕዋዎች፣ መዝሙሮች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ።